ለውሸታም አፍቃሪዎች የጻፍኩት ግጥም ነው። እንደምትወዱት ተስፋ አደርጋለሁ። የግጥሜ ርዕስ የውሸት ፍቅር ይላል። ያፈቀረ መስሎ ዓይንና ምላሱን ልቡን አቅለስልሶ ሊመርዘኝ መጣ ውሸት ፍቅሩን ይዞ። እኔማ ሞኝ ነኝ ምኑን አወቅኩና ከፈትኩለት ልቤና ግባ አልኩና። እሱም ልቤን አይቶ የዋህ ሞኝ መሆኔን በቅጡ ተረድቶ ይቀልድ ጀመረ ከልቤ ቤት ገብቶ። ታዲያ እንዴት ልወቅ የውሸት መሆኑን? የሚነግረኝ ሁላ ከልቡ የራቀ ፍቅር የሌለበት ተራ ቃል መሆኑን። እንዳምነው አድርጎ ልቤን አሳመነው፣ በፍቅሩ አሳስሮ አውጥቶ ከጣለው። ታዲያ ምን ልበለው? ከልቤ ካንጀቴ እሱን ባፈቀርኩት፣ ይባስ ብሎ ራሴን በእጁ ላስረከብኩት። አረ ምን በደልኩት? እስኪ በል ንገረኝ ጥፋቴን በሙሉ፣ ጌታ እንዲቀጣኝ ለበደልኩ ሁሉ። አንተ ፍቅር አታቅ ጨካኝ መጥፎ ሰው ነህ፣ የውሸት አፍቅረህ የልቤን ቤት ሞልተህ፣ የልጅነት ወዜን ያለጋ እድሜን እንክት አርገህ በልተህ፣ ደጅ አውጥተህ ጣልከኝ ላንተ ያለኝን ፍቅር ያን ሁሉ ረስተህ። በል ዝም በል ምንም አታውራ፣ አታፍርም ደሞ ፍቅሬ እያልክ ስትጣራ። ፍቅሬን አርክሰህ ከጣልከው በኋላ አታውቅም ጅል ናት እያልክ ለአገር ምድሩ ስታስወራ። አይ መከራ በል አንተም ላታዘልቀኝ እኔም ላላዋጣህ፣ የውሸት ፍቅርህን ይዘህ እንደመጣህ ይዘህልኝ ውጣ፣ ዳግመኛ እንዳላይህ ቤቴ ስትመጣ።